በዚህ ቪዲዮ ይዤላችሁ የቀረብኩት ሳል በተለያዩ ምክንያት ሳል ለሚያስቸግረው ሰው ልዩ መድኃኒት ይሆናል ማለት ነው። ይህንን እንዳዘጋጅ ደግሞ የጠየቀችኝ አንድ ወገናችን ኮሜንት ላይ በጣም ለረዥም ጊዜ ደረቅ ሳል አስቸግሮኛል እና ለአንድ ወር አካባቢ ያለች መሰለኝ እና መድኃኒት እንዳዘጋጅላት ጠይቃኛለች። እኔም ይህንን መድኃኒት እሷን ምክንያት በማድረግ ወደ እናንተ ይዤው ቀርብ ያለው እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት እየጠየቅኩኝ አብረን ወደ ቪዲዮ እንሄዳለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ እንግዲህ ቀደም ብዬ እንደገለጽኩት ይህንን ቪዲዮ እንዳዘጋጅ ያደረገችኝ ወይም የጠየቀችኝ ወገናችን፣ በዚሁ አጋጣሚ በጠየቅሽኝ ኮሜንት ስር ላይ ከዚህ በፊት ከዶክተር ወስጄ ምርጥ ለሳል የሰራሁት መድኃኒት አለ፣ እሱን አስቀምጬልሻለሁ። ለሌሎቻችሁም ደግሞ ከዚህ ቪዲዮ በታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ደረቅ ሳል ላስቸገረው ሰው፣ ለአኪታም ላለው ሳል መነሻውም ሆነ መድኃኒቱን አስቀምጠዋል፣ እኔም አስቀምጫለሁ በዝርዝር ማለት ነው። እሱንም ማየት ትችላላችሁ ማለት ነው። ከዚህ በተጨማሪ እንግዲህ ለዛሬ ይዤው የመጣሁት ሁለት አይነት ነገር ነው ማለት ነው። አንደኛው ለሳል መድኃኒት ሲሆን፣ በሁለተኛነት ወይም ይሄንን የሳሉን መድኃኒት ሳጠቃልል ወይም ካጠቃለልኩ በኋላ ወደ መጨረሻ አካባቢ ደግሞ ብርድን ለመከላከል የሚረዳ ነገር ደግሞ ይዤ ቀርብ ያለው ማለት ነው። ይህንንም ያደረግኩበት በአሁኑ ጊዜ በተለይ ሳውዲ አረቢያ ያላችሁ በጣም ብርድ ነው፣ ቅዝቃዜ ነው። ሌሎች ሀገርም የምትኖሩ ብርድ ሊሆን ስለሚችል እንግዲህ በዚሁ አጋጣሚ እሱንም አጠቃልዬ ይዤ ቀርብ ያለው መጨረሻ የብርድ መከላከያ እንዳይበርደን የሚረዳንን ነገር ይሆናል ማለት ነው። አሁን በቀጥታ ወደ ሳሉ መድኃኒት እንሄዳለን። እሱን ለማዘጋጀት ሶስት ነገሮች ያስፈልጉናል ማለት ነው። ከሚያስፈልጉ ነገሮች አንዱ ቁርንፉል ወይም ቁርንፉድ፣ በአረበኛ ቁርንፉል ይሉታል። ቁርንፉል ያስፈልገናል። ቁርንፉሉ ወይም የተፈጨው ሊሆን ይችላል ወይም ደግሞ ያልተፈጨው ሊሆን ይችላል። እንዳለ የተፈጨው ካላችሁ የተፈጨውን ትጠቀማላችሁ፣ የተፈጨው ከሌላችሁ ደግሞ ያልተፈጨውን መጠቀም ትችላላችሁ። እንዴት እንደምትጠቀመው እነግራችኋለሁ። በሁለተኛነት የሚያስፈልገን ደግሞ አንድ የሩብ ኩባያ ወይም ሩብ ብርጭቆ ውሃ ብቻ ያስፈልገናል። በሶስተኛ ደረጃ የሚያስፈልገን አንድ ሎሚ ብቻ ያስፈልገናል ማለት ነው። እንግዲህ ትንሽ ግር እንዳይላችሁ የተፈጨውን የሚጠቀምና ያልተፈጨውን የሚጠቀም ግልጽ እንዲሆኑላችሁ እፈልጋለሁ። የተፈጨውን ቁርንፉል የሚጠቀም ሰው በሻይ ማንኪያ በጫፏ ብቻ ይወስዳል ማለት ነው፣ የተፈጨውን የሚጠቀም ያልተፈጨውን የሚጠቀም ደግሞ ቁርንፉል ያልተፈጨውን የሚጠቀም ደግሞ 10 ፍሬ ቁርንፉል ይወስድና በሩብ ብርጭቆ ባዘጋጀ ነው በሩብ ብርጭቆ ውሃ ከለሩ ቀየር እስከሚል ድረስ ቡኒ እስከሚሆን ድረስ ያኔ ትንሽ ብቻ ገንፈል እናደርገዋለን ማለት እናፈለዋለን። ከዛ በኋላ ያው እሱን አዘጋጅተናል። ይህ ያልተፈጨውን የሚጠቀም ሰው ነው በዛ ባዘጋጀናት በሩብ ውሃ ብርጭቆ ገንፈል ያደርገዋል። ያ ውሃ ያ ውሃ ነው። ሌላ ሩብ ብርጭቆ ውሃ ደግሞ ሌላ አያስፈልግንም፣ እሱ ብቻ ነው። በሱ ላይ ምን እንጨምራለን? አንድ ሎሚ እንጨምራለን። በዚህ በሩብ ብርጭቆ ውሃ ቁርንፉሉን ፓውደርም ከነበረ ፓውደሩን ጨምረንበታል። ፓውደሩም ካልሆነ ደግሞ 10 ፍሬውን ቁርንፉል ገንፈል አድርገንበታል። ያ ሩብ ብርጭቆ እሱ ራሱ ነው ማለት ነው። በሱ ላይ ምን እንጨምራለን? አንድ ሎሚ ቢጫም ቢሆን አረንጓዴ ችግር የለውም። በደንብ አድርገን አጥበ ነው ቆረጥሮጥ አድርገ ነው ከነ ልጣጩ አይላጥም። እንቆራርጠውና በመፍጫ በጁስ መፍጫ ሊሆን ይችላል፣ በሽንኩርት መፍጫ ሊሆን ይችላል። እንፈጨዋለን ከነ ልጣጩ አንዷን ሎሚ። ከዛ በኋላ በዛ ቁርንፉሉን ባደረግንበት በሩብ ብርጭቆ ውሃ አንድ ላይ ሎሚውን እንጨምርበታለን። መፍጨት የማትችሉ ሰዎች በዚህ መልኩ በስሱ ሎሚውን ወይም በዚህ መልኩ ወይም ደግሞ ክብ ክብ በማን ነው ትንንሽ በማድረግ ደግሞ በዚህ እንደዚህ በስሱ አድርጋችሁ ሎሚውን ትቆራርጡታላችሁ ማለት ነው። ግን ቢፈጭ ነው የሚመረጠው ማለት ነው። ከዛ በኋላ ያው ቁርንፉሉን አድርጋችሁ ሎሚውን አድርጋችሁ በሩብ ብርጭቆ ውሃ አንድ ላይ ተደርጓል። ከዛ እሱን መጠጣት ማለት ነው።
የሚጠጣው በቀን ሁለት ጊዜ ሊሆን ይችላል፣ የምትጠጡት በቀን ሶስት ጊዜ ሊሆን ይችላል፣ በቀን አንድ ጊዜ ሊሆን ይችላል። ይሄንን እናንተ ነው የምትወስኑት። ግን በቀን ከበዛ ሁለት ጊዜ ብቻ ቢሆን በቂ ነው። የሚጠጣው ከምግብ በፊት ከሆነ የሚጠጣው ምግብ ከመብላት ከግማሽ ሰዓት በፊት ይጠጣል ማለት ነው። ምግብ ከበላችሁ በኋላ ደግሞ መጠጣት የምትፈልጉ ምግብ ከበላችሁ ከአንድ ሰዓት በኋላ ትጠጡታላችሁ። እንግዲህ ይህን ከጠጣችሁበት ጊዜ ጀምሮ ለውጥ፣ ጥሩ ለውጥ እያገኛችሁ ትሄዳላችሁ። በማግስቱም እንደዛ ቢበዛ ከሁለት ቀን እስከ ሶስት ቀን ብትጠጡ ነው። እሱም ከሁለት ቀን እስከ ሶስት ቀን ሳሉ ለዘብ እያለ ማስታገሻ እየሆነላችሁ እየቀነሰ ቢበዛ እስከ ሶስት ቀን ይቆያል ማለት ነው። ወላሁ አለም። ኢነላሁ ሻፊ። አላህ ይሽፊኩም። አፍያ የሚያደርገው አላህ ነው፣ የሚያሽረው አላህ ነው። አላህ ያሽላችሁ ማለት ነው። ይህ መድኃኒቱን በተመለከተ ነበረ። እንግዲህ ግልጽ ነው ብዬ አስባለሁ። የሚያስፈልገውን መጠኑን ደግሞ ዲስክሪፕሽን ቦክስ ላይ እና የመጀመሪያው ኮሜንት ላይ አስቀምጣለሁ። አሁን ደግሞ ብርድን ለመከላከል የሚረዳንን ነገር ልነግራችሁ ነው። ብርድ እንዳይበርዳችሁ ሰውነታችሁ ሙቀት እንዲሰማችሁ የሚያደርገውን በመጨረሻ እሱን ልገልጽላችሁ ነው ማለት ነው። ሰውነታችን እንዳይበርደን ለማድረግ ሙቀት እንዲሰማን ለማድረግ የሚረዳን ዝንጅብል ይሆናል ማለት ነው። ዝንጅብልን አጥበነው ወይም አጥበነው በጥሩ ሁኔታ ወይም ደግሞ ልጣችሁት የአንድ አመልካች ጣት ልኩ የዝንጅብሉ ልክ መሆን ያለበት ለአንድ ጊዜ የሚያስፈልገን ወይም ለአንድ ቀን ሙሉ የሚያስፈልገን የአንድ የአመልካች ጣት እኩል አመልካች ጣት የሚያህል መሆን አለበት። እሱን በዚህ መልኩ ጎረድ ጎረድ ታደርጉታላችሁ። ከፈለጋችሁ አጥባችሁ፣ ከፈለጋችሁ ልጣችሁ፣ ብቻ በዚህ መልኩ ጎረድ ጎረድ ታደርጉትና በጆክ ውሃ ቀኑን ሙሉ መጠጣት በምትችሉት በጆክ ውሃ በንጹህ ውሃ ታደርጉታላችሁ። ገንፈል አይልም፣ ምንም አይልም። ውሃ ውስጥ ብቻ። ለምሳሌ ነገ ልትጠጡ ማታ ይህንን ታዘጋጁታላችሁ፣ ወይም ደግሞ ቀኑን ጠዋት አድርጋችሁት ቀኑን ሙሉ እሱን ስትጠጡ ትውላላችሁ፣ ወይም ማታ አዘጋጅታችሁ ታድራላችሁ፣ በማግስቱ ቀኑን ሙሉ ያንን ትጠጣላችሁ ማለት ነው። ይህ ሰውነት ሙቀት እንዲሰማና ብርድ እንዳይሰማችሁ ሰውነታችሁን ያሞቃችኋል ማለት ነው። የውስጥ ሙቀት ይሰጣችኋል ማለት ነው። ወይም ደግሞ በሌላ አነጋገር ደግሞ ብርድን ይከላከልላችኋል ማለት ነው። ብርድ ውስጣችሁ እንዳይገባ ያደርጋል ማለት ነው። እንግዲህ ይህ ብርድን ለመከላከል ሲሆን የመጀመሪያው ደግሞ ጉንፋንን ለማስወገድ ነበረ ይሄንን ያቀረብኩላችሁ ማለት ነው። በሌላ በተጨማሪ ጨመር አድርጌ ግን የመጀመሪያውን የሚጠጣውን ሱካር በሽታ ያለበት ሰው ቁርንፉድ ሳይጨምሩበት ሎሚውን ብቻ ፈጭቶ መጠጣት ይችላል። ያ ቁርንፉድ ያላደረገ ሰው ደግሞ በቀን ሶስት ጊዜ መጠጣት አለበት። እንግዲህ ግልጽ ነው ብዬ አስባለሁ። ሱካር ያለበት ሰው ሎሚውን ብቻ ከነ ልጣጩ በመፍጨት በሩብ ብርጭቆ ውሃ አድርጎ ቁርንፉድ ሳይጨምር ይጠጣል። ይህ ለጉንፋኑ ነው ማለት ነው። መጀመሪያ ስለረሳሁት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ላይክ እያደረጋችሁ እንድታበረታቱኝ በትህትና እየጠየቅኩኝ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።